አሜን ውድ እግዚአብሔር ልጆች አሁን አንድ መልእክት እንገራችሁ በጥሞና አዳምጡ ወደ ሁለተኛው ዙር ያለፋችሁ ሜሮን ፍሬውና ቅድስት ካሳ ስልካችሁ ስለማይሰራ በ0962161616 መልእክት ላኩልንና ደውለን የቀረጻ ቀናችሁን እናሳውቃችዋለን። ከዚህ በመቀጠል ደግሞ የምንሸጋገረው ብዙ ቁም ነገርና ትምህርት ወደምናገኝበት የጥያቄና መልስ ዝግጅታችን ነው በዛሬ የጥያቄና መልስ ዝግጅታችን የሚወዳደሩት እናንተም እንደምታውቁት ወደ ሁለተኛው ዙር ያለፉት ተወዳዳሪዎቻችን ናቸው ይህን ውድድር ለየት የሚያደርገው አሸናፊው መሆነ አሸናፊው የማህበረ ቅዱሳን ልማት ተቋማት አስተዳደር መጽሀፍት ይሸልማቸዋል እውነት ነው ምክንያቱም የውድድሩ አላማ ልጆች ብዙ ስለ ሃይማኖታቸው እንዲያውቁ ያወቁትን ደግሞ እንዲመሰክሩ ማበረታታት ነው ልክ እንግዲህ የዛሬ ውድድር የሁለተኛው ዙር ክፍል ሶስት ነው እንደሚታወቀው ጥያቄዎቹ የሚወጡት የኔታ ጡም ካስተማሩት ከሚነግሩን ታሪክ ነው አሁን ወደ ዝግጅቱ ሰላም ልጆች እንዴት ናችሁ ደህና ናችሁ እግዚአብሔር ይመስገን ይህ በማህበረ ቅዱሳን ቴሌቪዥን ተዘጋጅቶ የሚቀርብልን ቅዱስ ቅርቆ የተሰኘው የህፃና መንፈሳዊ መርሃ ግብራችን ነው ከመርሃ ግብሩ ዝግጅቶች መካከል ደግሞ አንዱ የጥያቄና መልስ ውድድር ነው በዛሬው ውድድራችን ጥሩ እውቀት እንደምሰበስቡ ተስፋ እናደርጋለን እንግዲህ ፊትለፊት የምታዋቸው እህቶቻችን በመጀመሪያው ዙር ጥያቄና መልስ አንደኛ በመውጣት ወደ ሁለተኛው ዙር ያለፉ ናቸው ከነሱ ጋር ጥሩ ቆይታ ይኖረናል ግን ደግሞ ራሳቸውን ለማስታወስ ያክል ራሳቸውን በድጋሚ ያስታውቁናል ራሳችሁን አስታውቅን ስሜ ብሌና ይባላል የመጣውት ከጸረ ጽዮን ሐዋርያትና ጎላ ቅዱስ ሚካኤል ቤተ ክርስቲያን ሁኖተ ሰንበት ትምህርት ቤት ነው ስሜ ሀና ማርያም አለሙ ይባላል የመጣውት ከለቡ መዳን ያለም ሰንበት ትምህርት ቤት ነው የመማረው አቡነ ጎርጎዴስ እሺ ልጆች እንዲሁም እኔ ደግሞ መርሃ ግብሩን ወይም ዝግጅቱን በመምራት አብሬያቸው የምቆየው ሩት እንድሪያስ ነኝ አብረን እንቆይ ያሽል ልጆች ተመልሰን ተገናኝተናል ጥያቄዎቻችንን እንጀምራለን ከማን ይጀምር ከሷ እሺ የመጀመሪያው የእውነት አሰት ጥያቄዎች ናቸው ጥያቄ ቁጥር አንድ የመጥምቀ መለኮት ቅዱስ ዮሐንስ ወላጅ አባት ዘካርያስ ይባላል የመጥምቀ መለኮት ቅዱስ ዮሐንስ ወላጅ አባት ዘካርያስ ይባላል እውነት አሰት እውነት እውነት በትክክል ተመልሳል መለኮት ቅዱስ ዮሐንስ ወላጅ አባት ካህኑ ዘካርያስ ነው እሽ ወደ ሁለተኛው ጥያቄያችን እንሄዳለን ብሌን ጥያቄ ቁጥር ሁለት የመጥምቀ መለኮት ቅዱስ ዮሐንስ ወላጅናት መስቀል ክብራ ባላለች ሐሰት ሐሰት ለተፈክል ታበልሳል መለኮት ቅዱስ ዮሐንስ ወላጅናት ማለት ኤልሳቤት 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 መስቀል ክብራ የቅዱስ ላሊበላ ባለቤት ናት እንጂ የመጥምቀ መለኩት ቅዱስ ዮሐንስ ወላጅናት አይደለችም እሽ ጥያቄ ቁጥር ሶስት ሀና ካህኑ ዘካርያስ በስተርጅናው ልጅ እንደሚወልድ ያበሰረው መልአክ ቅዱስ ሩፋኤል ነው ካህኑ ዘካርያስ በስተርጅናው ልጅ እንደሚወልድ ያበሰረው መልአክ ቅዱስ ሩፋኤል ነውእውነ እውነት በትክክል ተመልሷልተመ ሽ ትሞክርየለሽ ሰትሀሰት ለምን ተባለበሰውቅዱስ ገብልነ ቅዱስ ገብርኤል ነው እግዚአብሔር ይስጥልን በትክክል ተመልሷል እህታችን ብሌን ነግራናለች ለካህኑ ዘካሪያስ ልጅ እንደሚወልድ ያበሰረው መልአክ ቅዱስ ገብርኤል ነው እንጂ ቅዱስ ሩፋኤል አይደለም እሺ ብሌን ጥያቄ ቁጥር አ የመጥምቀ መለኮት ቅዱስ ዮሀንስ ጽንሰት መስከረም ሰላሳ ቀን ነው ሀሰት ዜቤር ስጥልን በትክክል ተመልሷል የእውነት ሀሰቱን ጥያቄ በዚህ ጨርሰናል ማለት ነው ከመሸጋገሪያ በኋላ ደግሞ የምርጫውን ጥያቄ እንቀጥላለን አብረን ቆይ ተመልሰን ተገናኝተናል ልጆች ወደ ምርጫ ጥያቄ ከማለፋችን በፊት ግን ያመጣችሁልን ነገር አለ ምን አመጣሽልን እኔ ያመጣት መዝሙር ነው መዝሙር መዝሙሩን አንድ ላይ እንዘምር salaam aleikum and then it's like a nebliki menen astareko ake Emawen awet nawe tama hezan nabiki sala maleki enza ne sager nabiki marama menena nas tebe ko ake amma nabiki

በረናመደንገል ባረኪ እህታችን ዝማሪ መላእክትን ያሰማልንሜ እሺ ቀጥታ ወደ ምርጫው ጥያቄ እንሄዳለን ጥያቄ ቁጥር አምስት ሀና ላንቺ ነው መጥመቃያ መላኮት ቅዱስ ዮሐንስ ጌታችን መድኒታችን ኢየሱስ ክርስቶስን በምን ያህል ጊዜ ነው የሚበልጠው መጥምቀ መላኮት ቅዱስ ዮሀንስ ጌታችን መድኃኒታችን ኢየሱስ ክርስቶስን በምን ያህል ጊዜ ነው የሚበልጠው ሀ ወር? ለ በስድስት ተወር ሀምርሃ በሁለት አመት መ በሶስት ዓመትበስት መት በትክክል አልተመለሰም ትሞኪያለሽ ለ በስንት መትበስድስት ወር በትክክል አልተመለሰም በሶስት ዓመት ብላናለች ግን ደግሞ እህታችን ብሊን በስድስት ተወር ብን አላለች ለሃናም ቃለት ነው ያሰማል ጥያቄ ቁጥር 6 ብለ የመጥምቀ መለኮት ቅዱስ ዮሐንስ ወላጅናት ያረፈቹ የስንት አመት ልጅ ይያለ ነው እህታችን ምርጫ ነበረው ግን ደሞ ትክክለኛው መልስ ነግራናለች በሰባት አመት ብላናለች በትክክል ተመልሳል ቃለት ያሰማል አሜን እሺ ሃና ጥያቄ ቁጥር 7 ጌታችን ኢየሱስ ክርስቶስን በዮርዳኖስ ወንዝ ያጠመቀው ማን ነው ሀ ጴጥሮስ ለጳውሎስ ሀመሮሃ ሉቃስ መዮሐንስመዮሐንስመዮሐንስ በትክክል ተመልሷል ቤታችን ኢየሱስ ክርስቶስን በዮርዳኖስዚ ያጠመቀው መጥምቀ መለኮት ቅዱስ ዮሀንስ ነው እሺ የምርጫ ጥያቄ የመጨረሻው ያቄ ጥያቄ ቁጥር ስምንት ላንቺ ነው ቅዱስ ዮሐንስ አንገቱን ተቆርጦ በሰማእትነት ያረፈው መቼ ነው ሀ መስከረም ሁለት ለሰኔ ሁለት ሀመሮሃ ናሀሴ 21 መህዳር 12 መስከረም 2 መስከረም 2 በትክክል ተመልሷል ቃለ ህይወትን ያሰማልን አሜን እሺ ልጅ የምርጫውን ጥያቄ በዚህ አይነት ጨርሰናል አሁን ደግሞ ወደ አጭር መልስ ስጡ ጥያቄ እንሄዳለን ከዛ በፊት ግን እህታችን ብለን ያመጣሽልን ነገር አለ ምን አመጣሽልን መዝሙር መዝሙር መዝሙሩን አንድ ላይ እንዘምር ምስለሚካኤል ወገብርኤል ne iyi sen ne-i diye ma r ve ne iyi sen ne-i ne iyi ne iyi ne iyi ne i ne-i, ne-i Ne-i, ne-i, ne-i ne lak ne

Yamlak nas ney mare ame Müslümanı kaydı baga ne insan nasi mare ame Müslümanı kaydı baga bredi ne insan nasi mare ame ne i ne i ne i ne i ne ne i ne እማአምላክ ንኢ ማሪያም ንኢ ኢ ኢ እማአምላክ ንኢ ማያ እ ቤታችን ብልኝ ዝማሪ መላእክትን ያሰማልን ሚን ልጆች እናንተን በቤታችሁ ናችሁን እንደዘመራችሁ ተስፋ እናደርጋለን ለእናንም ዝብማሪ መላእክትን ያሰማለን እየተከታተላችሁት የምትገኙት በማህበረ ቅዱሳን ቴሌቪዥን ተዘጋጅቶ የሚቀርብልንን ቅዱስ ቂርቆስ የተሰኘ የህፃናት መርሃ ግብር የጥያቄና መልስ ውድድር ነው አሁን ወደ መጨረሻው ዙር የአጭር መልስ ስጡ ጥያቄ እንሸጋገራለን እህታችንና ከአንቺ ነው የሚጀመረው ጥያቄ ቁጥር ዘጠኝ ቅዳሴ የሚቀድሱልን ካህናትና ዲያቆናት ቢያንስ ስንት መሆን አለባቸው ቢያንስ አምስት በትክክል ተመለሰም እህታችን ብሌን ትሞክራለህ ስንት መሆን ያለባቸው ቢያንስ ሁለት ሁለት መሆን ያለባቸው በትክክል መልሰዋለች እህታችን ብሌን ነገር ግን እህታችን አላ በትክክል አልመለሰችውም ሁለት ናቸው አንድ ካንና አንድ ዲያቆም ቢያንስ አንድ ካንና አንድ ዲያቆም መሆን አለባቸው እንግዲህ ልጆች ያው ካህን ድንገት ከጠፋ ወይም ደግሞ ካህናት በሌሉበት ዲያቆናት በሌሉበት ሀገር በሌሉበት ክፍል ሀገር ቢያንስ እንኳን ቅዳሴው እንዳይስተጓጉል የግድ አንድ ካንና አንድ ዲያቆን ሊቀዱስ ይገባል በትንሹ እንጂ አንድ ካንና አንድ ዲያቆን ብቻ ሳይሆን ብዙ ናቸው ጥያቄ ቁጥር አስር እህታችን ብለኝ የክረምት ወቅት በስንት ይከፈላል የክረምት ወቅት በስንት ይከፈላል በአምስት በትክክል ተመለሰም እህታችን አናት የ የክረምት ወቅት የክረምት ወቅት በሶስት ይከፈላል በአተ ክረምት ወይም የክረምት መግቢያ ማአከለ ክረምት የክረምት ማአከል እንዲሁም ደግሞ ጻአተ ክረምት የክረምት መውጫ በሶስት ይከፈላል ማለት ነው በትክክል ተመለሰም እንግዲህ ጥያቄዎቻችንን በዚህ መልኩ ጨርሰናል ያው እንግዲህ ሁለተኛው ዙር ጥያቄና መልስ ውድድር ሽልማት አለው ስለዚህ ሽልማቱንና ውጤቱን ደግሞ ተመልሰን ስንገናኝ ይዘንላችሁ እንቀርባለን አብረንንቆይ እሺ ልጆች ተመልሰን ተገናኝተናል እንግዲህ ለሁለቱም እህቶቻችን ቃል ህይወትን ያሰማለን እንግዲህ ውጤቱን ይዘን መተናል ከሽልማት ጋር መጀመሪያ ውጤቱን ነገርና ወደ ሽልማቱ እንሄዳለን እህታችን ሀና ከተጠየቀ አምስቱ ጥያቄዎች ሁለቱን በመመለስ ሁለተኛ እንዲሁም ደግሞ እህታችን ብሌን ከተጠየቁት አምስቱ ጥያቄዎች አራቱ በመመለስ አንደኛ ወጥተዋል ያ እንግዲህ የዚህ የጥያቄና መልስ ውድድር አላማ ልጆች ያላወቁትን ለማወቅ ያወቁትን ደግሞ ለማስተማር ነው እንጂ አንደኛ ሁለተኛ ተብሎ ለደረጃ አይደለም አሁን ስጦታችሁን ሰጣችኋለሁ እህታችን ሀና የመጽሐፉ ስነ ፍጥረት ይባላል ስነ ፍጥረት ለልጆች ያከፋፈለውና ያሳትመው ደግሞ ማህበረ ቅዱሳን በ2013 ዓመ ምት ነው እሺእህታችን ብልን ለአንቺም ደግሞ እንደዚሁ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ታሪክ ክፍል አንድና ስነ ፍጥረት ለልጆች መጽሐፍ በማህበረ ቅዱሳን ታትመ የተከፋፈለ መጽሐፍ ነው እሺ ልጆች የነበረን የጥያቄና መልስ መርሃ ግብር የተከታተላችሁትን ይመስል ነበረ እናንተ ለእናንተም እንዲሁም እዚህ ጋር ዝማሬ መላእክት ቃል ህይወትን ያሰማለን። በቀጣይ ጊዜ በሌሎች ተወዳዳሪዎች እንገናኛለን መርሃ ግብሩን በመምራት አብሬያችሁ የቆየሁት እሩት እንድሪያስ ነበርኩ ሰላም እግዚአብሔር ከሁላችን ጋር ይሁን እሺ ልጆች ከጥያቄና መልስ ዝግጅታችን ተመልሰናል ጥያቄ ለጠየቀችልን ለታችን ለሩት እንዲሁም ደግሞ ለተወዳዳሪዎቹ እግዚአብሔር አምላካችን ቃሎትን ያሰማልን አሜን አሜን ውድ እግዚአብሔር ልጆች አሁን አንድ መልክት ንገራችሁ በጥሞን አዳምጡን ወደ ሁለተኛው ዙር ያለፋችሁ ሜሮን ፍሬውና ቅድስት ካሳ ስልካችሁ